እኔ ራሱ በጣም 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 መጥላቸው ሰው መምህር ግርማን ለማንቆለጳጳስ ወይሳቸውን ውድዷቸው ምናምን ይያልኩ አይደል እሳቸው ውስጥ ያለው መንፈስ ኢቭ ከመጣራጣ የተነሳ ጠይቀል እግዚአብሔርን ጸልዩ ብዙ ቅዱሳን አባቶች አሉ ገዳም ሂዱ ጸበል ተጠመቁ ከምንም በላይ ደግሞ ቶሎ ቶሎ ንስሐ በህይወቴ እንደዛን ቀን ባለጌ መሆኔ የተሰማኝ ቀን የለም የእግዚአብሔርን ትምህርት ስላስተማርሽ እስር መንገላታት ምናምን ይገባ ነበር የሚሰማ ካለ ለራሱ ሊስማ ካልሰማ ነው ሲገባለት ይገባዋል እያለቀስኩ ስለ ሰው ልጅ ምናምን ስትናገሪ ሙሉ በሙሉ አምሮንም መንፈሱንም አካሉንም ርኩስ መንፈስ የተቆጣጠረው አብሮ ከዳቢሎስ ጋር የሚወለዱ ወጣቶች ህፃናቶች ሁሉ አሉ እማያውቁት እግዚአብሔር ያደረግልሽ መናገር ጸጋው ክብሩ ላንቺ ስለሆነ ሳይነቃት እንደተወለደ አርጅቶ የሚሞታል መምህር ግርማ ኢየሱስ ክርስቶስ ምን ልብዬ ልንገርሽ በፊት በጣም ምጣላቸው በጣም ድምጻቸው መስማት ማልፈልገው ምስላቸው መስማት ማየት ማልፈልገው ሰው ነበር በቃ በኋላ እኔንና እኔ ውስጥ ያለው መንፈስ የገባኝ ሲገባልህ ነው ሁሉም ሰው የሚገባው ብዬ ተናገረ ያለው ሁሉሽም ሲገባልሽ ነው የሚገባሽ ብያለሁ ምክንያቱም ድምጻቸው ምስላቸው ውስጤ ያለው ስፕሪት እሳቸውን በጣም ነው የሚቀወው የነበረው አሁን የገባኝ ይሄ እርግጥ እና ለካ የክርስቶስን ህይወት የሆነ ትምህርትና መንገድ የሚያሳዩ አባት ነበሩ። በቃ ትምህርታቸው ለካ ውስጥ ያለው መንፈስ እሳቸው የሚናገሩትን ምናምን መስማት አይፈልግም። እና አሁን የቆየ ሲገባኝ በቃ ምን አይነት ብሩክ አባት መሰሉሽ አውደ ምህረትን አውደ ምህረት ካደረጉ ጥቂት አባቶች አንዱ ናቸው። አውደ ምህረት ማለት የቤተ ክርስቲያን አውደ ምህረት ዝም ብለሽ ሰብከሽ እስቲ ገንዘብ አዋጡ ምናምን ብለሽ ብቻ ሰዎችን የምትሸኝበት አይደለም። የተጨነቀው አማኝ፣ የተቸገረው አማኝ፣ በርኩስ መንፈስ የተሰቃየው፣ በበረከት ማጣት፣ ሰላም በማጣት፣ ረድኤት በማጣት የተጨነቁትን ሁሉ ችግር ውስጣቸው ያደፈጠውን ርኩስ መንፈስ አውጥቶ የሚጥል ሰማያዊ ጸጋ የተሰጠው ከእግዚአብሔር አባት ያስፈልግሻል። ቅዱሳን አባቶች ያስፈልግሻል። ይሄ ክርስቶስ በነበረበት በነቢያት በምን ዘመን የነበረ ነው። ስለዚህ ለእኔ አሁን የገባኝ እኔ አሁን ምን ያህል ከርኩስ መንፈስ አሰራር የማይገባኝ የነበረው አረ ብሎ እንደዚህ እንደዚህ ምናምን ምናምን እለ የነበረው አረ እንደዚህ አይነት ነገር የለም አይኖርም እለ የነበረው በደንብ የገባኝ የዚህ ዓለም ትግል የቅዱሱና የርኩሱ መንፈስ ትግል ውጤት ሪፍሌክሽኖች እኛ ውስጥ ያሉ መሆናቸውን ሁሉ እንድረዳ ያደርጉኝ አባት ናቸው። የእሳቸው መጽሐፍቶች አሁን በጣም የሚገርምሽ በማለዳ መያዝ ቁጥር 1 እና 2 ሰው ካነበበ አሁን ኢትዮጵያ ውስጥ ያለውን ነገር በፍጹም አይኖርም። የዳቢሎስ ደግሞ መንገደኝ ማን ነው ሶስተኛ ደግሞ መጽሐፍ አላቸው ማን ነው ርዕሱን አሁን ጠፋኝ። በጣም የሚገርም የተጣለው መልአክ ስለ ተጣለው መልአክ ስለ ፎልን ኤንጅል ይሄ የሚያምሰን ምድርን የሰው ልጆች ስለሚያምሰው ርኩስ መንፈስ አባዶን ስለሚባለው ርኩስ መንፈስ መጽሐፍ ቅዱሳዊ መሰረቱን ይዘው የርኩስ መንፈስ አሰራር እንዴት በረከት ሰላም ጤና ደስታ እንዴት አተን አንድነት ፍቅር አተን እንዲምንባላባቸው ምክንያቶች ከነ መፍትሄዎቻቸው መጽሐፍቶች ይላሉ። አሁን ሶስተኛው ደግሞ ማን ነው አራተኛ መጽሐፋቸውን በቅርቡ የወጣው ቶሎ ቶሎ ስለሚያልቅ ያው ብዙ ሰዎች ቢያነቡት መመክረው የሰው ቃርሚያ የሚል ደግሞ መጽሐፍ አላቸው። ምን ያህል የሰው ቃርሚያ ሆነን ይዛን እኔ ጸጋ ነው ነው ብለው በዛ ላይ ደግሞ በተሰጣቸው የሰው ልጅ ርኩሳን መናፍስትን የመገሰጽ ስልጣን ባይ ዘ ወይ ይሄንን ለሁላችንም የተሰጠ ነው። በኋላ አሁን እየገባኝ ሲመጣ እንግዲህ አሁን ዛሬ ልክ 6 ወር ከ6 ዓመት ከ6 ወር አለፈኝ ማለት ነው። የሚቀጥለው አሁን ህዳር 7 ልክ ኤግዛክትሊ 7 የዳንኩበት ቀን 7 ነው። ዓመተ ምሕረቱ 2007 ነው። ቦታው ስላሴ ነው 7 ነው። እርኩስ መንፈስ ጮኸ ውጣ ተብሎ ጮኸ ኡ ያለ በ7ኛው ተዘርሮ ከውስጤ እንደ አዲስ ሰው እንዲቀናሰል አዲስ ሰው የተነሳሁ ነው የሚመስለኝ እስካሁን ድረስ። ለካ የሰው ልጅ እርኩስ መንፈስ ከውስጡ ሙጥጥ ብሎ ሲወጣ በእግዚአብሔር ስምና ኃይል ልካ እንዴት ንጹህ እና የሚታየን ሁሉ ሌላ ነገር እንደሆነ የተረዳሁበት ያወቅኩበት ነገር ነው። እና ብዙ በዛች አንድ ሳምንት ውስጥ ለሰው ብናገረው የማያምነው ብዙ መልካም መልካም ነገሮችን እግዚአብሔር አሳይቶኛል።
እስክፈራ እስክጨነቅ ድረስ ማለት ነው። እና ከሳቸው ጋር ያለኝ ግንኙነት ይሄ ነው። ኦፍ ኮርስ እኔ ያደረሰልኝን እግዚአብሔር ያደረገልኝን እሳቸው ላይ አድሮ ለብዙ ሰዎች ብዙ ሚሊዮን በመላው ዓለም ስላዩት ብዙ ሚሊዮን ኢትዮጵያውያን ኤርትራውያን ከመላው ዓለም በጣም ብዙ ሰዎች በቀን 10 20 ይደውላሉ። በጣም ለረዳችሁ ብቻ ደስ ይለኝ ነበር። ሲጀመር ይቋረጣል ሲጀመር ይቋረጣል እንዳይቀጥል የሚያደርጉ ደግሞ ሰዎች አሉ። ያ ሁሉ መከራ ነው። ደግነቱ ትንሽ አሁን በቅርቡ አትሊስት የሳቸው ይሄን የውጊያ መሳሪያ ጸሎተ ምንድነው የጸሎትና የውጊያ መሳሪያዎች አሉ። ምን ተጠቀምባቸው በቀን በቀን ማዛ ቅዱሳን ወቅጠራና መስቀል እጣን እንዴ የጸሎት ቃዎች አሉ። በአምስቱ የስሜት ዋሳትሽ ነው በአብዛኛው እርኩሱ መንፈስ የሚገባው። በአይን ይገባል፣ ስትናገሪ በጆሮ ይገባል፣ ከሌላው ሰው በሽታ ይገባል። በሽቶ በጣን በመናን በሰንደል በመናምን ከርኩስ መንፈስ አሰራር ጋር ገብቶ ይወጥሽ በመትረግጮ በመትዳስሽው ነገሮች ይገባል። ስለዚህ እነዚህን ሁሉ በአምስቱ የስሜት ዋሳትና ሃርትና ብሬንን ጭምር የሚቆጣጣር እርኩስ መንፈስ አለ የሚያስጨንቅ። እነዛን ሁሉ ለመዋጋት የሚያስፈልጉትን ሁሉ የጸሎት ጋዎች ማግኘት እንዲችሉ 22 አክሱም ሆቴል አካባቢ ደግሞ አትሊስት ያ ስላለላችሁ እስኪጀመር ድረስ እንደው ባያስቸግሩኝ። እንደው ከጠየቅሽኝ አይቀር በጣም በየቀኑ የተቸገርኩበት የተጨነቅኩበት ነገር ከአሜሪካ ከአውሮፓ ታስረው ነው። ደግሞ እኔ ከዚህ በፊት ኢንተርቪው ሲደረግ ምን ብያለሁ? ሁልሽም ሲገባልሽ ይገባሻል ብዬ ነበር። ሁሉም ሲገባልን ብቻ ነው የሚገባው ከኔ ጨምር። እኔም የገባኝ እንደዛ ነው። እና የርኩስ መንፈስ አሰራር እያሰቃያችሁ ያላችሁ ትምህርቶቻቸውን ተከታተሉ፣ መጽሐፍቶቻቸውን አንብቡ፣ ጸልዩ። ብዙ ቅዱሳን አባቶች አሉ፣ ገዳም ሂዱ፣ ጸበል ተጠመቁ። ከምንም በላይ ደግሞ ቶሎ ቶሎ ንስሐ ግቡ። ቶሎ ምነግራችሁ በጣም ጠቃሚ ኢምፖርታንት ነገር ሰው የማይገባው ክሊንዝ ለመሆን ለመንጻት። እርግጥ ወደዛ እንዳታስቡ ማት የዳብሎስ ፈተና አለ። አንድ ቀን እንግዲህ ደግሞ እስቲ ቆሻሻና ኃጢአተኛ ስለሆንኩ ነው እንጂ የገባኝን ብዙ ሰዓት ባወራችሁ ደስ ይለኛል። ግን እግዚአብሔር ፊቱ መቆም የእግዚአብሔርን ቃል ለመናገር የሚገባኝ ሰው ነኝ ብዬ አላምንም። በጣም ኃጢአተኛ ቆሻሻ ሰው ስለሆንኩ ማለት ነው። እግዚአብሔር ፈቅዶ ያ ቢሆን የገባኝን እግዚአብሔር ያደረገልኝን እያብራራው እየዘረዘርኩ ብነግራችሁ ብዙ ሰው ብዙ ነፍስ እንደምትድን እረዳለሁ። ንስሐ እየገባችሁ እየጸለያችሁ የምትችሉም ደግሞ ሲሆን የምትችሉ ብቻ ሳይሆን መደረግም አለበት እየቆረባችሁ በምትችሉት መጠን እየቀጠቀጣችሁ በመቁጠሪያ ትምህርታቸውን እየተከታተላችሁ እንደ ቅዱሳን አባቶ ወደ ገዳም እንዳሉት እንደ ጥንቶቹ የእነሱን መንገድ ተከትሎ ማድረግ ያያ ነው። እሳቸው ጋር ያለኝ ግንኙነት ይሄ ነው። እኔ አሁን ማለት የደወልኩላቸው ሰዎች አሉ። አሁን ስማቸው መጥቀስ የማያስፈልግ ይኸውልሽ፣ ደገርኩሽ እኮ እኔ አሁን እሳቸው ላይ ሰው ተነስቶ ተቃውሞ ቢናገር ምንም አይገርመኝም። እኔ ራሱ ተቃዋሚያቸው ነበርኩ አልኩሽ እኮ። ምን ከዚህ በላይ እንግዲህ ሲገባል ሲገባል ምልጅ እኮ ይሄን ሲሪየስሊ ማለት የፈለግኩት ሁሉም ሰው ሲቀምሰው ነው የሚያውቀው ለማለት አሁን እሳቸውን ሰዎች ተቃወሙ አልተቃወሙ ምንም የሚጨመር የሚቀነስ ነገር የለም። ግን ምንድነው ምክንያቱ ብለሽ ስትመረምሪ ቤተ ክህነትም እኮ ስንት ተቃውሟቸው እኮ ስንት እኮ ሄደናል ከፓትርያርኩ ድረስ ምን ይገርማል። ምን ስንት እኮ እኔ ተቃውሞ አሁን የሚያስበረግጋቸውም ሰው አይደሉም። ብዙ ተሰቃይተዋል፣ ብዙ ታስረዋል፣ ብዙ ተንገላተዋል። አሁን የሚገርመኝ ከሁሉም በላይ ሲያንገላቷቸው ሲከሷቸው የነበሩ ሰዎች አሁን እነሱ እስር ቤት ውስጥ ናቸው። አሁን እነሱ ያሳዝነኛል። ይሄ በመሆኑ ደስ ይለኛል እያልኩሽ አይደለም። ግን የሰው ልጅ በእግዚአብሔር ስምና ኃይል አውደ ምሕረት ላይ አደባባይ ላይ ቆሜ ስለፈወስ ስላዳንሽ የእግዚአብሔርን ትምህርት ስላስተማርሽ እስር መንገላታት ምናምን ይገባ ነበር? አይገባም። እንግዲህ ተይዘናል። ይኸውልሽ እኔ አሁን ተቃውሞ ሰዎች ለምን ይቃወሟቸዋል ብትይ ራሳቸውን መጠየቅ የሚሻሉ ለምን እንደሆነ እነሱ የሚያውቁት አይመስለኝም። ወይ ውስጣቸው ዲያብሎስ ያደረባቸው ናቸው፣ ወይ በክፋት የተነሱ ናቸው፣ ወይ በቅናት የተነሱ ናቸው፣ ወይ በቅንነት ከተለመደው ከለመዱት የአምልኮ አይነት የተለየ ስለሆነ ነው። ህዳር 7 ነው ብዬሻለሁ፣ 2007 ዓ.ም ወዲያው ተቀርጾ ወዲያው ኤዲት ተደርጎ እንዳሁኑ ሸዋሸዋ እንደሚሰሩት ነገሮች በሳምንት ውስጥ ወይ በሶስት ቀን ውስጥ ምናምን ፖስት ተደርጎ ቢሆን
it was very difficult to me. ለምን? ገና እኔ ራሱ አልገባኝም። እና ደግሞ የመንፈሱ transition period ነበር ለኔ። ايه كتلمدو نوراو كنبرو منكد بقى ود اغزابيرن ممسل ود صلوت ايفن انديت مدرج اندالبني اونه زب سماياتن منام منام غوتشي اني صلوت علاقم نبر اباتاچنو منام منام تيالش وي سني غلو بوتا وي اونه ساورا ممهر گرمان لمانقول پاپاس وي ساتچون وددواچو منام نيالكو ارل ሳቾስ ያለው መንፈስ ኢቭን ከመጣራጣረ የተነሳ ጠይቀል እግዚአብሔርን እነት እግዚአብሔር አምላክ እኚህ ሰው ላይ ያለው መንፈስ የሳቾ መንፈስ ከሆነ ምልክት አድርገ እንድታሳይኝ የምፈልገው እዚ ጋር የሳቾ አሁን ያስተማሩ ስክሪን ላይ እንደዛ መጣላው ስክሪን ዝጉ አጥፉ ይያልኩም ጮውበትን ስክሪን ያስተማሩ ያለውን አቆመውና መስቀሉ እዚ ጋር ያለው ያንተ መስቀሉ እነት የመስቀል ከሆነ የዳሰስኩኝ ይሄን ምስቃይበትን የጀርባ ህመም እሱ እንደምትፈውሰብ ይሄ 3 ጊዜ ዳስሽ ነው ይሄን ስን ኡኡ መጮህ የጀመርኩትና መንፈሱ ተገለጠ ማለት ነው። የማዳን ኃይል የእግዚአብሔር በእግዚአብሔር ስም እና ኃይል የማዳን። ስለዚህ እኚህ ሰው ያንን ምንም ምንም ስታደርጊ ሶች ባንቺ ህይወት ላይ ገብተው እንደማት ኮሚዲያ እኮ ጠይቀውኛል ለዛን ጊዜ ደግነቱ ህዳር ላይ ያሆኖ ጥር ላይ ይመስለኛል ወይ የካቲት መጀመሪያ አካባቢ ይመስለኛል ይወጥ ቪዲዮ ሌላ ከነ በፊት ሰጪው የትም ዓለም ይሄዱ ሚፈወስሎ የአሜሪካ ማአ ሴናተሮች ኮንግረስማኖች አንደኛ ቴሪቴኞች ነን ከኔ የበለጠ ስምና ክብር ዝና ያላቸው ማአት የተፈወሱ ሰዎች አሉ እዛ ይሄዱ ግን የእግዚአብሔርን ማዳን ስራ በእኚ ሰው ላይ ተገልጦ ያደረገው ላለመናገር ይደብቃሉ who the hell I am ማንኝና እኔ እኮ ዳዊት እንኳን ትል ነኝ ነው ያለው ነብይ እግዚአብሔር ዳዊት የኔ ስም የኔ ዝና ምን በቃ እግዚአብሔር እኚህ ሰው ላይ አድሮ አረገልኝ በስሙና በኃይሉ በቃሉ ገላገለኝ ከርኩስ መንፈስ አሰራ ይሄ ማለት ለሁሉ ጊዜ ተፈትቻለሁ ማለት አይደለም ባይዘወይ ሰዎች እንዳይሳሳቱ ወጥቶ ይሄንን እግዚአብሔር እኮ ክርስቶስ መድኃኒዓለም ያ ብሩክ ደግ አምላክ መጥቶ ፈውሶ እኮ ሲያ ሄድና ከበር ያደረገልን መስክር ነው ለህዝቡ ብዙ ሲፈውሳችሁ ሲያደናችሁ እንደበሩት እንደዛ ለምን አንድ እግዚአብሔር ያደረገልሽ መናገር ጸጋው ክብሩ ላንቺ ስለሆነ ትህትና ትህትና ደግሞ ብቻ ሳይሆን መታደል መመረጥም ስለሆነ ሁለተኛ መንገድ የጠፋቸው የተጨነቁ የተቸገሩ ብዙ ነፍሶች አሉ ጤና ያጡ ሰላም ያጡ በረከት ያጡ ለነሱ ምስክርም ይሽዋሉ ምስክርም ይፈልጓሉ እንደሱ ወጥተሽ መስከር አንድም አምስትም አስርም ነፍስ ቢደን ቀላል አይደል ለነገሩ የዛኔ ካሜራውን አልቀረጽም ብለው እንዲ ሊሰብረው ነበር እንዲ ሁሉ ይያለ ማለት ነው ርኩስ መንፈስ አሁን ሰው ትልቁ ችግር ውስጡ ያለውና ራሱን ለይቶ አያቅም አሁን ትልቁ የተማርኩት ነገር ማን ነው የመረኝ ያለው አሁን ውስጤ ያለው መንፈስ ማን ነው በመቁጠራው የከተከተሽ በመስቀሉ የሰገድሽ የጾምሽ የመጸወትሽ ንሳ የገባሽ ምታረጋቸው ነገሮች አንቺንና ውስጥሽ ያለውን ርኩስ መንፈስ ወይ በዘርሽ በአምልኮ የመጣ ካለ ርኩስ መንፈስ ወይ በሰው የተደረገብሽ ካለ ወይ ደግሞ አንቺ ማድረግ ያለብሽ ሳይላደረግሽው ወይ ደግሞ አታድርጊ ተብለሽ ያደረግሽው ወይ ደግሞ አድርጊ ተብለሽ ያላደረግሽው ነገር አንቺ ውስጥ የሚፈጠረው ነገር አንቺ ውስጥ ግድግዳ ይፈጥራል የርኩስ መንፈስ ነው ቅዱስ መንፈስ አንቺ ጋር ያለው የሚያጣላ የሚያሳድብ ነው በማሰብ በመናገር በመስራት በቀን በቀን በመታረጋቸው ነገሮች ውስጥ ኃጢያት የሆነው የትኛው ነው ክፋት የሆነው የትኛው ነው ምንጩ ከየት ነው የሚለውን ሁሉ መለያ ነው ስለዚህ መመስከር ሰው ጋር ተጽኖ እንዲቀላል ለምስክሽ ማተቦች የሚያሾፉ ነበሩ ራሱ ላይ ነው ያጮፉ ደሞ ምን ሙድ ለማያዝኛ እንበልተም እንዴ ለማላቀጥ ከሆነ ግን ይሄ የህይወት ፊልም ነው የእውነተኛው ህይወት ሚኖረው ማይሾፍበት ተቀርጾ ለሌላ ዓለም የሚውልና አንዳንዶቹ መጡ ሁለቱ ፌመስ አክተሮች ምናምን ሁሉ ብለው ያሉ አሉ እና እኔና መምህር ማለት ሉክ ቱ ዛት ኤክስተንት ማለት እያለቀስኩ ስለ ሰው ልጅ ምናምን ስትናገሪ
ሙሉ በሙሉ አምሮንም መንፈሱንም አካሉንም ርኩስ መንፈስ የተቆጣጣረው አብሮ ከዳብሎስ ጋር የሚወለዱ ወጣቶች ህፃናቶች ሁሉ አሉ። እማያውቁት በየትኛው መንፈስ እንደተያዙ አራዳነት ወይ ምናምን የሚመስላቸው ወደው አይደለም። ምክንያቱም እኔም ስጮ ስሳደብ ስቆጣ ስለነበር የእሳቸውን ቪዲዮ ትምህርቶች ድምፆች ስሰማ ፎቶዎች ምናምን ሳይ አይገርመኝም። ምክንያቱም በቃ እንደውም አሁን በእኛ ዘመን ዲሞክራሲያዊ መብቱ ነው ምናምን ይላል። እልቁንስ በእውነት በእውነት የምናገረው የሚሰማ ካለ ለራሱ ሊስማ፣ ካልሰማ ያው ሲገባለት ይገባዋል። እኔም ያው ሲገባልኝ ስለሆነ የገባኝ ህይወቱን ይመርመር። እንዴት ነው አንዳንዱ ሰው እኮ ሳይነቃ እንደተወለደ አርጅቶ ይሞታል። ህይወት ማለት ምን ማለት እንደሆነ ሳይገባው፣ የክርስቶስ ፍቅር የመድኃኔዓለም ወይም የአምላክ ፍቅር ምን ማለት እንደሆነ ሳይገባው፣ ሳይኖረው ሳይናገረው እንዲሁም ይሄዳል። ለእኔ ትልቁ መታደል ያ ነው። እና የገጠሙኝ ነገሮች ማዕት አሉ፣ የሚያስጨንቁ የሚያስፈሩ ምናምን፣ ግን በእግዚአብሔር ስምና ኃይል ባይዛ ሁሉ ነገር ተራ ነገር የሚያስቁ እንደውም አብዛኞቹ የሚያስቆኝ ናቸው እንጂ ሌላ ገብቶ ውስጤን የሚሰማኝ እዚህ ጋር ወፍ የለም። አይሮን ነው ብዙ ጊዜ ቶሎ ውጭ ሲሄድ ቶሎ መመለስ ስለምፈልግ ሁለት ሳምንት ይመስለኛል የቆየሁት። እና ምን አይነት የሰው ልጅ በጸጥታ በሰላም የሚኖር ፍጡር መሆኑን የተረዳሁት የዛን ነው። አሁን ይሄ ለብዙ ሰው ሰዋት ምናምን ሊል ይችላል፣ ግን አንድ የኢሮፒያን ፊልም ፌስቲቫል ላይ የታየ ሰለሞን በቀለ ወያ ጋር የሰራ ነው ታላቁ የፊልም ሰሪ እና ፊልም ስኩል ማስተማሪ የነበረው የደጃዝማች በቀለ ወያ ልጅ ነው። እና እሱ ለኢሮፒያን ፊልም ፌስቲቫል ኮርስ ከሰጣቸው ልጆች ጋር ትሬኒንግ የሚሰጣቸው ልጆች ስለነበሩ ያን ፊልም እዛ ላይ ተደጋግሞ የታየ መክፈቻውም መዝጊያውም ላይ ተደጋግሞ የታየ አንድ ፊልም ኢንቪዚብል ፖሊዩሽን የሚል ነበር። የማይታይ ብክለት ማለት ነው። ሳውንድ ፖሊዩሽን ምን ያህል ሳውንድ ፖሊዩትድ አሁን ስንሰማ እና የፊልም ላይ በጣም ትልቅ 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 አውሮፓ እዚህ አዲስ አበባ ያሉ በሙሉ አምባሳደሮች፣ የአውሮፓ አምባሳደሮች፣ የሌሎችም ሀገር ተጋብዞ የመጡት መክፈቻውም መዝጊያውም ላይ ምናምን ታይቶ በጣም የተደነቀ ፊልም ምንድን ነው። ምንም በቃ ከጠዋት ጀምሮ በስንት ድምፆች አንድ ሰው ሲበጠበጥ እንደሚውል የሚያሳየ በቃ እኔን ካራክተሩ ዋናው ገጸ እና ያንን በትክክል ምን ማለት እንደሆነ የገባኝ ስቶክሆልም ለመጀመሪያ ጊዜ ነው። አውሮፓም አሁን ብዙ ቦታ እንደሱ ነው። ምን ያህል ጨዋዮች እየኖር እንዳልሆነ ተነጫናጮች፣ ቶሎ አሁን መሄድና ማረፍ የሚታየ ምን ቢሆን ጥሩ ነው። ስልክ ባቡር ውስጥ ሆኜ ተደወለ። አሁን እዚህ ሀገር በባቡሩ መሄድ የሚታሰብ አይደለም። እዛ ማለት ሰው ሁሉ መኪናውን አቁሞ በጣም ጽድት ጽድት ያሉ በታይም የሚደርሱ ምናምን ናቸው። ከዛ እዛ ውስጥ ሆኜ አሁን በማወራው አይነት ቶን ስልክ ማውራት ጀመርኩ። ማለት ደወሉልኝ፣ ማለት ኢትዮጵያውያን ኤርትራውያን አሉ፣ ማለት እዛ የእኔ ሰዎች የሆኑ ማለት አሉ እና ማለት ከዝኖች አሉ ቢያንስ ከ30 በላይ ይሆናሉ። የኔ እናት በህይወቴ እንደዛን ቀን ባለጌ መሆኔ የተሰማኝ ቀን የለም። ባቡር ውስጥ ሲሪየስሊ ጨዋሄ ባለጌ መሆን እና ባቡሯ እንደመጣች በቃ ትኬት እንትን ብለሽ ነው እዛ የምትገቢው፣ ስለዚህ ዝም ብለሽ ዘው ብዬ ገብቼ ውጪ ሳወራ እንደነበረው ነው ባቡር ውስጥ በዛው ቶን ፒች ምናምን እና ቮሊዩም ማወራ የነበረው ማለት ነው። ጮክ ብዬ ነበር እያወራ የነበረው ሳይ ሰዎች ሁሉ ወደ እኔ እየዞሩ እንዲህ ዞርኩኝ፣ ስልኩን ይዤው ወዲያው አልገባኝም ለምን እንደሚያዩኝ። አንድ ድምፄ ረብሿቸዋል። ከዛ ውስጥ ባቡር ውስጥ ያሉትን ጮሆ ማውራት የደነገጥኩት መደንገጥ ምን አይነት ጨዋሂ ባለጌ መሆኔን እንዲሰማኝ ነው ያደረጉት። በጣም የተረጋጉ ኳይት የሆነ ላይፍ የሚመሩ አሁን ይሄን በየመንገዱ ክላክስ እንዲህ የሚነፋ ምናምን ሌላ ሀገር ይሄ እንዲህ መኪና ማንለደው ለምን ይመስልሻል?
ስርዓት እኮ አልበኞች እኮ ስለሆነ ኢትዮጵያ ውስጥ መኪና ነው ያለው 1 ሚሊዮን አይሞላም። በጣም ዳ አገር መኪና የሌለበት አገር መኪና ጫማ የሆነበት ነው ሌላ ዓለም። ከነ ኬንያ ከነ ግብጽ ምናምን ሱድ በቃ የትኛውም ጎረቤት አገር ከኛ በጣም ግማሽ ግማሽ ያነሰ ህዝብ ያላቸው እንኳን ከኛ የበለጠ መኪና አለ። እቺ መኪና ሆና 60 ከመቶ መኪና ያለው አዲስ አበባ ውስጥ ነው። ከ60 ከመቶ እዚሁ ስንሰዳደብ ስንንፏቀቅ ምናምን ነው የምንለው። በአመት ስንት ብር እንደምናጣ ታውቃለሽ? ንገሪን ካልሽ እንግዲህ ተናግረው ማታቆላልሽ። ቢያንስ ቢያንስ መንገድ ላይ የሚቆመው ሌላ ሀገር የሚሰለው እንደዚህ ነው። በመኪና ውስጥ ሲንፏቀቅ የሚውለው አዲስ አበባ ውስጥ ካለው ቢያንስ ቢያንስ 78 ሚሊዮን ህዝብ በላይ ይሆናል አዲስ አበባ ውስጥ ያለው። ቢያንስ 500 ሺህ በቀን መንገድ ላይ 4 ሰዓት ያጠፋል ወይ ቆሞ ምንም ሳይሰራ። ባለስልጣኑም ባለሀብቱም ተማሪውን እንተዋቸው እሺ፣ ትምህርት ላይ ስለሆኑ ኢፌክቲቭ በየቤት መኪና ያለው ከሲኤምሲ ምናምን እዚህ ሲገባ ከአያት ምናምን። አሁን እኔ ከከተማ ዳር ቤተ መንግስት ከምትሰጪኝ መሀል ከተማ ላይ በቃ አሁን ያለውባት አንድ ክፍል እሷ ውስጥ ኖሬ በሞት ይሻለኛል። አዲስ አበባ ምኖር ከሆነ ካልኩሌት ስታደርጊው ስንት ቢሊዮን ብር እንደሚሆን ታውቃለሽ? በአመት የአዲስ አበባን በጀት አንድ ሶስተኛ በላይ የሚሆን መንገድ ላይ እየተንፏቀቅ እናጥፈዋለን። ምክንያቱም ካልኩሌት ይደረጋል እያንዳንዱ ሰው በትራፊክ ጃም ምክንያት። ስለዚህ 16 18 ቢሊዮን ብር በላይ እናጠፋለን ወደ ፕሮዳክቲቪቲ ሲቀየር ማለት ነው። አንድ ሰው በሰዓት ይህን ያህል ቢከፈለው ብለሽ አቨሬጅ አውጥተሽ 500 ሺህ ሰው ሲባዛ በአመት ውስጥ 104ቱን ቅዳሜና እሁዶችና የተወሰኑ አመት ባሎች ምናምን አውጥተሽ እነሱ ብቻ ናቸው ትንሽ መንቀሳቀስ የምትችሉ። በ52 ሳምንቱን በአምስት ምናምን አባስተሽ ምናምን ካልኩሌት ስታደርጊው 18 ቢሊዮን ብር በላይ በአመት አዲስ አበባ ከተማ ያ ሁሉ ሰው ስራ ሰርቶ በቀን ወይ በሰዓት ወይ በወር የሚከፈለውን ቢያገኝ ኖሮ ብለሽ ካልኩሌት ስታደርጊው እንዲሆነሽ እየኖርሽ ነው እንዴ? አሁን የአፍሪካ መዲና ነኝ ምናምን ምናምን ቤሬሌ ምናምን የምትይው። ስለዚህ በጣም ከመኪና ከጩኸት ከብልግና ከስድድብ በዛ ላይ ደግሞ ይሄ ሁሉ የሚመጣው ፑር ማኔጅመንት እና ፑር የከተማ አስተዳደር ስላለ ሙኒሲፓሊቲ ምን ማለት እንደሆነ የገባን ብዙ አይደለንም። ስለዚህ እነዚህ ነገሮች ብዙ ጊዜ ያላወራዋቸው እንደውም በጣም ብዙ መፍትሄም ጭምር የሚሆኑ ማለት ነገሮች አሉ። ለምሳሌ መንገዶቹ 18 ቢሊዮን ብር በላይ ሌላ ሀገር ቢሆን ይሄ ያሳብዳቸዋል። ምክንያቱም ያንዳንዱ ሰዓት ገንዘብ እና ሀብት ዌልዝ መሆኑ ይታወቃል። አሁን አንድ መፍትሄ ያልኩት ሁለት ፈረቃ አዲስ አበባ ውስጥ መጀመር አለበት። የስራ ሰዓት ሁሉም ግር ብሎ ጠዋት ይወጣል፣ ማታ ወደ 11 12 ሰዓት ጀምሮ ግር ብሎ ይገባል። ከዛ በኋላ ከተሞች መሪውም ተመሪውም አንድ አይነት ገና በሚሊዮን የምንቆጠረው ሁሉ ተማርን የምንለው ሁሉ ይሄ እንግዲህ የዓለማችን ሶስተኛ ትልቁ የዲፕሎማሲ ከተማ የሚባል ውስጥ ነው። ስለዚህ ምንድነው መሆን ያለበት? ጠዋት 12 ሰዓት ላይ ትምህርት ቤት የሚገቡ ልጆች አሉ። ጠዋት 12 ሰዓት ተነስቶ ትምህርት ቤት መሄድ ከተማ ውስጥ ብርሃን ካለ አዲስ አበባ ይህን ካልቸር ካመጣች ቢያንስ በሁለት ፈረቃ ከተሰራ ሁለት ፕሮዳክቲቭ ጠዋት 12 ሰዓት ገብተው 8 ሰዓት ወደ ስራቸው ወደ ቤታቸው የሚመለሱ ወይ ወደ ሌላ ጉዳያቸው የሚሄዱ ሰዎች መኖር አለባቸው። 8 ሰዓት ገብተው እስከ ምሽቱ 4 ሰዓት የሚሰሩ ቢያንስ ሁለት ፈረቃ አዲስ አበባ ውስጥ ያስፈልጋል። አንደኛም ኢኮኖሚው ደብል ያደርጋል፣ ሁለተኛ መጨናነቁን መንገድ ላይ ይሄ ሁሉ ሰው ስራ አጥቶ 18 ቢሊዮን ብር በላይ ሴቭ አድርጎ ማዳን ይቻላል ማለት ነው። ገቢ ማስገኘት ይቻላል፣ ወደ ፕሮዳክቲቪቲ መቀየር። ስራ ፈጠራ የለም። 10 እስከ 14 ሚሊዮን በላይ ስራ አጥ ነው ተትቶ የተካሄደው። ይህን ሁሉ ወጣት ጉልበት ይዘሽ ጆብ ክሬት የሚያደርግ ኢኖቬቲቭ የሆነ ቢዝነስ። አሁን ፖለቲከኞቹ ያን አልታደልም ብትነግራቸውም ይስቃሉ። የመጨረሻ መናገር የምፈልገው ለግድቡና ለኢትዮጵያ መከላከያ ሰራዊት ለግድቡ ብር ማዋጣት አለብን። በተለይ ግድቡን እየሰሩ ላሉት ለኢትዮጵያ አርበኞች፣ ለእነሱ ወላጆች እዛ ወይም ቤተሰቦቻቸውና እዛ ላሉት በተለይ ያንዳንዳችን ኢትዮጵያዊ ፕላትፎርም አሁን ቢሳካልኝ ያን ያድርጉ፣ ካልተሳካልኝ እኔ ግን ይህን የሚሰሙ ሰዎች እባካችሁ ለታላቁ የኢትዮጵያ ሕዳሴ ግድብ ብላችሁ ለሚሰሩት ለኢትዮጵያ ወታደሮች የኢትዮጵያ አርበኞች ማለት ናቸው ለእኔ ለእነሱ ቢያንስ ለእነሱ ከተቻለ ደግሞ ከነ ልጆቻቸው
ቢያንስ ለአመት በዓል ለቤተሰቦቻቸው ማድረግ የሚገባን እናድርግ። at least ከሊና ወቀሳ እንድንድን ያንን እናድርግ። ደሞዛቸው ሚረባ ስለማይመስል የኢትዮጵያ መከላከያ ክራውን ይያየው በራሱ በሌላ የተወጋ መከራውን የሚያየው ደግሞ ለነሱም እና ለወላጆቻቸው ክብሮቻችን ናቸው። ለነሱም እንችለውን ሁሉ በማድረግ አገራችንን እንታደግ። ይሄን ምርጫ በሰላማዊና ዲሞክራሲያዊ መንገድ እንዲጠናቀቅ ሁላችንም እንችለውን ሁሉ እናድርግ። አገራችንና ህዝባችንን እንውደድ። አመሰግናለሁ።